አኺል ከሪም ለውዷ ባለቤትህ ኦኽቲል ከሪማ ለሕይወት አጋርሽ አንተ ከልብ ከወደድካት አንቺም ከአንጀት ካፈቀርሽው በቃህን ጋብሽው አንተም ጋብዛት። ሴት ሆይ የትዳር ምርጫሽን ስትመርጪ ብር ያለው ቆንጆ የሆነ ተክለ ሰውነቱ ያማረ አሊያም ሀብታም የተማረ ድልቅቅ አድርጎ የሚያኖር ትፈልግ ይሆናል። አትሳሳች። ትዳር በሀብት ብዛት የማትወሰን በመልክ ማማር የማትመካ ድንቅ የህይወት መንገድ ናት። እህቴ ሆይ መልኩ ሳይሆን ቆንጆ ልቡ ቆንጆ የሆነውን ልብሱ ሳይሆን ንጹህ ልቡ ንጹህ የሆነውን የህይወት አጋርሽን ከፈለግሽ የምትወጁን ወንድ ከማንም ጋር አታወዳድሪው። ዲንሽን አክብሪና አላህን የሚፈራ ሳሊህ መልካም መልካም ባል እንዲሰጥሽ ከልብሽ ዱዓ አድርጊ። በትዳርሽ ደስታና ሰኪና ራሃ እንዲኖርሽ ከፈለግሽ ያንቺን ህይወት ከማንም ጋር አታወዳድሪው። በቃ አንቺ ማለት አንቺው ነሽ። አልወሃብ አረዛቅ አልወዱድ በሰጠሽ ልዩ ነገር ሻኪራ መስጋኝ ልዩ የአላህ ባሪያ ሆኚ። ባልሽ ማለት የአባትሽ ምትክ ማለት ነው። ተንከባከቢው ተንከባከቢው እንጂ አታጨናንቂ። ፈኩኒ ለሁ አርዷን መልካም መሬት ሁኝለት። የኩለኪ ሰማአ ያሸበረቀ ሰማይ ይሆንልሻል። ከሰማይ የዘነበላትን ዝናብ መሬት ተቀብላ ኸድራ አረንጓዴ እንደምታደርገው ውብ ያደርግሻል። ፈኩኒ ለሁ አመተን ምርጥ የአላህ እንስት ባሪያ ሁኝለች። የኩለኪ አብዳ ምርጥ የአላህ ባሪያ ይሆንልሻል። ፈኩኒ ለሁ ሚሃደን ለስላሳ ምንጣፍ ሁኝለት። የኩለኪ አይማዳ ከጎንሽ የሚቆም የሚደግፍሽ የማይንገዳገድ ምሰሶ ይሆንልሻል። ያ ሳሊህ ባልሽ የደስታ ምንጭሽ ነው። ከቅፍ ውስጥ ገብተሽ ሌላ ዓለም ውስጥ የገባሽ እስኪመስልሽ ድረስ በሐላል የምትረኪበት የምትረጋጊበት የአላህ ውድ ስጦታሽ ባልሽ ነው። ያንቺ ባል ላንቺ ውብና ቆንጆ ንጉስሽ ነው። አክብሪው፣ በደካማ ጎኑ ገብተሽ አበርቺው፣ ኃይል ሆኚው፣ አጠንክሪው፣ ከተሳሳተ አርሚው፣ አስረጂው፣ ደስታን ስጪው፣ ለግሺው። የትዳርን ደስታ የሕይወትን ጣዕም ታውቂያለሽና። ወንዶች ሆይ መልክ ትዳር አይሆንም። የተስተካከለ ሰውነቷ ቤትህን አያቆበውም። ያ ትልቅ መቀመጫዋ ለቤትህ ሶፋ አይሆንም። ልብ በል፣ ትዳር ማለት የሕይወትን ጣዕም የምታውቅበት የምትደጋገፍበት በፍቅር ልጆችን ኮትኩተህ የምታሳድግበት በሳል የምትሆንበት አባት የምትሆንበት ከብቸኝነት ሕይወት ወጥተህ ሁለተኛ እናት የምታገኝበት ሐሳብህን የምትጋራልህ መፍትሄ የምትሰጥህ የሕይወትህ ማጣፈጫ ደስታን የምትለግስ ሴት ከፈለግ መልኳን ሳይሆን ከዲኗ ከአስተሳሰቧ ከአለባበሷ ሳይሆን ከፈጣሪ ፈሪነቷ ልብ ብለህ ተመልከታት። በአሁኑ ሰዓት አላህን የምትፈራ ሴት ማግኘት መታደል ነውና ውበቷን ሳይሆን ለአንተ ያላትን አመለካከት አስብ። ለዘላለም አብሮህ የሚኖረው ልቧ ላይ ያለው ለአንተ ያላት ፍቅር እንጂ መልኩ አይደለም። አኺል አዚዝ፣ ለሕይወትህ ስኬትን ከፈለግ ዓይንህን ሳይሆን ልብህ ያረፈባትን ሴት አግባ። ዓይን ቀላዋጭ ነውና ብዙ ያምረዋል። እናም ልብህን አድምጥ። ያንተ ሚስት ላንተ ብቻ ቆንጆ ጀሚል ናት። ያንተ ሚስት ላንተ ንግሥትህ ናት። ወንድሜ ሆይ ሚስትህን ከማንም ጋር አታወዳድራት። ራስን ሆኖ መኖር ሕክማ ጥበብ ነው። እንደ ራስ መኖር ብስለት ነው። ሕይወትህን ከማንም ጋር አታወዳድር። ትዳርህን እንደ ራስህ ሆነህ ከኖርክ ራስህን ከማንም ጋር ሳይሆን ከራስህ ጋር ካወዳደርከው በሕይወትህ ደስተኛ ነው የምትሆነው። መልክ ትዳር አይሆንም፣ ጎጆንም አያቆምም። አላህን ፈሪ፣ ትዳሯን አክባሪ፣ ታዛዥ ሚስት ከፈለክ አንተም ፈጣሪህን ፈሪ ሁን።
ፈጣሪን የሚፈራ ፍቅርን ያውቃልና። አላህ የተባረከ ያማረ ፍቅርና ሰላም የሆነ ትዳርን ይለግሰን። አላህ ያገናኘውን ማንም አይለየው። ይህ ዶክተር ዜኔ ቲዩብ ነው፣ የእናንተው ምርጫ ዶክተር ዜኔ ቲዩብ።